የኢትዮጵያ የሽግግር መንግስት የተወካዮች ምክር ቤት በዛሬው ቀን ባደረገው ዝግ 47ኛ መደበኛ ስብሰባ ስለ ሀገሪቱ ወቅታዊ ሁኔታ በዝርዝር ውይይት አድርጓል። በዚህ ወቅት የኦሮሞ ነጻነት ግንባር ማለትም ኦነግ ራሱን ከሽግግር መንግስት ያገለለ መሆኑን በመግለጽ ለምክር ቤቱ የጻፈውን ደብዳቤ በንባብ አዳምጧል። ከዚህም በመነሳት ከሁኔታው አኳያ መወሰድ ስለሚገባቸው አንዳንድ እርምጃዎች ተወያይቶ ውሳኔዎችን አሳልፏል። የኢትዮጵያ ሽግግር መንግስት በመካሄድ ላይ ያለውን የክልልና የወረዳ ምክር ቤት ምርጫ በታዛቢነት ለመከታተል የመጡትና የአፍሪካ አሜሪካን ታዛቢዎች ቡድን መሪ የሆኑት ሚስተር ኤድመንድ ኬለር የፈጸሙትን ተግባርና የሰጡትን መግለጫ በመቃወም ተቃውሞውን አዲስ አበባ ለሚገኘው የአሜሪካን ኤምባሲ አመልክቷል። የሽግግር መንግስቱ ተቃውሞውን ያሰማው ምርጫው በተካሄደበት ዕለት ማለትም ባለፈው እሁድ ሚስተር ኬለር በኦሮሞ ነጻነት ግንባር ሬዲዮ ዘገባ መሰረት አዲስ አበባ በሚገኘው የግንባሩ ጽህፈት ቤት በተደረገ ስብሰባ ላይ ተገኝተው የኦሮሞ ህዝቦች በአጭር ጊዜ ውስጥ ማንነታቸውን ማረጋገጣቸውና ለነጻነት ያላቸውን ጽኑ ፍላጎት መግለጻቸው አድናቆት አሳድሮብኛል ብለው በመናገር ከተልኳቸው ውጪ የሆነ ተግባር በመፈጸማቸው ነው። ከሽግግር መንግስቱ ፕሬዚደንት ጽህፈት ቤት ይህንን በተመለከተ ማምሻውን የተሰራጨው ጋዜጣዊ መግለጫ ሚስተር ኬለር ያደረጉት ንግግር በአገሪቱ የውስጥ ጉዳይ ላይ የተፈጸመ ኃላፊነት የጎደለው ጣልቃ ገብነት መሆኑን አስረድቶ ይህም ታዛቢ ቡድን የሚጠበቅበትን የገለልተኝነት ሚናና አይነተኛ ተልእኮ የሚጻረር ተግባር መሆኑን አመልክቷል። ማንኛውም ታዛቢ በፖለቲካ ቡድኖች በሚጠሩ ስብሰባዎች ላይ ተገኝቶ ንግግር ማድረግ እንደማይኖርበት የምርጫው ሂደት ታዛቢዎች የስራ መመሪያ በግልጽ የሚያመለክት ቢሆንም ሚስተር ኬለር ግን ይህንኑ መመሪያ በግልጽ የጣሰ ተግባርን ፈጽማቸውን መግለጫው አብራርቷል። በዚህ ምክንያት ሚስተር ኬለር በ24 ሰዓት ውስጥ አገሪቱን ለቀው እንዲወጡ ተጠይቀዋል። ጋዜጣዊ መግለጫው መጨረሻም የሽግግር መንግስቱ የወሰደው እርምጃ ከዩናይትድ ስቴትስ መንግስት ጋር ያለው መልካም ግንኙነት የሚያሻክር ሳይሆን ሚስተር ኬለር የወሰዱት ገለልተኛ ያልሆነ አቋም በሽግግር መንግስቱ ላይ ያሳደረውን ቅሬታ የሚያንጸባርቅ መሆኑን አስረድቷል። ፕሬዚዳንት መለስ ራሱን ከሽግግር መንግስትና የተወካዮች ምክር ቤት ያገለለው የኦሮሞ ነጻነት ግንባር አሁንም በተዘረጋው የሰላምና የዲሞክራሲ ጎዳና በመጠቀም የተጀመረውን ገንቢ ጥረት እንዲያጎለብት ጥሪ አስተላልፈዋል። በተጨማሪም ኦነግ ባለፉት ጥቂት ቀናት በሽግግሩ መንግስት ማናቸውም ተግባራት ህጋዊ በሆነ መንገድ ላለመሳተፍ ቢወስንም አሁንም ከጠብጫሪነትና ከጦርነት ራሱን በማቀብ ለግንባታው እንዲሰለፍ ፕሬዚዳንቱ ጥሪ አድርገዋል። በሰላማዊና በዲሞክራሲያዊ መንገድ የተያያዙትን ትግል ለመቀጠል የመረጡና የሚመርጡ የኦነግ አባላትና ደጋፊዎች እንደ ማንኛውም ዜጋ ሁሉ የፖለቲካ እምነታቸውን ከማራመድ የሚገታቸው አንዳችም ኃይል እንደማይኖር ፕሬዚዳንት መለስ በዚሁ መግለጫቸው አረጋግጠዋል። ፕሬዚዳንት መለስ በተጨማሪም ኦነግ በአሁኑ ወቅት ሰራዊቱን ከካምፖ በማስወጣት በሽምቅ ውጊያ ላይ የተሰማራ ቢሆንም የሽግግሩ መንግስት አሁንም ችግሩን በሰላማዊ መንገድ ለመፍታት የውጭ መንግስታትና አካላትን በሸምጋይነት በመጋበዝ ከፍተኛ ጥረት በማድረግ ላይ እንደሚገኝ አስታውቀዋል። ተመልካቾቻችን፣ ፕሬዚዳንት መለስ የሰጡትን ጋዜጣዊ መግለጫ በዛሬው ምሽት ስርጭታችን እናቀርባለን። እንድትከታተሉት እንጋብዛለን። የኢትዮጵያ የምርጫ ታዛቢ ቡድኖች ነን እያሉ በየምርጫ ጣቢያው ሲዞሩ የነበሩ ግለሰቦችን የኢትዮጵያ ሽግግር መንግስት የምርጫ ኮሚሽን የማያውቃቸው መሆኑን ዛሬ አስታወቀ። በኮሚሽኑ ጽህፈት ቤት በተካሄደው ስብሰባ ላይ እንደተገለጠው እነዚህ ግለሰቦች የአገር ውስጥ ጉዳይ ምክትል ሚኒስትር ፊርማ ያለበት ደብዳቤ ይዘው የኢትዮጵያ የምርጫ ታዛቢ ቡድኖች ነን እያሉ ሲዞሩ የነበሩት በተለይ በክልል 3 ወሎ ዞን እንደነበር ተገልጧል።